እንደምናመሻችሁ ዛሬ እንግዲህ የሪች ፋሚሊስ የወራዊ ትምህርታዊ እንትናችን ፕሮግራማችን ስለ augmentative and alternative communication device ይሆናል። ልጆቻችን አንዳንዴ የኮሙኒኬሽን ችግር ያላቸው በአፋቸው ለመናገር ካልቻሉ ወይንም እዛ ካልደረሱ የምንጠቀምበት የኮምፒውተር የአሲስቲቭ ቴክኖሎጂ ዲቫይስ ስለሱ ነው ዛሬ የምንነጋገረው እና መጀመሪያ ማስተዋወቃችሁ ሄርሜላ ነው። ሄርሜላ እኛ ጋር ብዙ ጊዜ ተናግራለች ቆይታለች። ብዙ ጊዜ ከኛ ጋር ፕሬዘንቴሽን ካረገችልኝ ላንጉዌጅ ቴራፒስት ስፒች ኤንድ ላንጉዌጅ ፓቶሎጂስት ናት። ሄርሜላ በጣም እናመሰግንሻለን። ዛሬም ደግሞ መጥተሽ ይሄንን ልታስተምሪን ፈቃደኛ ስለሆንሽ ነው። ብዙ ጥያቄዎች ይኖሩን ይሆናል ወደ መጨረሻ ላይ። ስለዚህ ጥያቄ ካላችሁ ቻቱ ላይ አድርጉልን ወይንም ለኔ ወይም ለትግስት ቴክስት አድርጉልን። ያንን ጥያቄውን ለመመለስ ወደ መጨረሻ ላይ ሞክራለን። ሃና ታደሰም ትባል አሁን አልገባችም ግን ትንሽ ቆይታ ትገባለች። እሷ ደግሞ በዚህ ላይ ነው የምትሰራው። ቶቢ ዳይናቮክስ የሚል ፕሮዳክት ላይ ነው የምትሰራው። እሷ ደግሞ የሷን ያላትን ኤክስፒሪየንስ በኋላ ሼር ታረጋችኋለች። እንግዲህ ወደ ፕሮግራማችን እንጀምራለን። ሄርሜላ እንግዲህ አስተምሪን ዛሬ። እሺ ታንክ ዩ በጣም አመሰግናለሁ እንደገና ስለጠራችሁኝ። ሄርሜላ በላይ እባላለሁ። ስፒች ፓቶሎጂስት ነኝ ከሎስ አንጀለስ። ስለ ኮሚኒኬሽን ዲቫይስ ነው ዛሬ የምናወራው። እንግዲህ በአጠቃላይ የምናወራው ምንድነው? ኮሚኒኬሽን ዲቫይስ ምንድነው? ስለ ዲቫይሱ ስናወራ ምን ማለታችን ነው? ኮንሲደርስ የምናደርገው መቼ ነው? ይሄን ዲቫይስ እንጠቀማለን አንጠቀም ብለን መቼ ነው የምናየው? ማንን ነው የሚጠቅመው ይሄ ዲቫይስ? አንዳንድ ደግሞ አስተሳሰቦች አሉ በኮሚኒኬሽን ዲቫይስ ዙሪያ ያሉ እና ትክክል ያልሆኑ እምነቶች አሉ። እሱንም እና ሪሰርች ውስጥ ደግሞ ምንድን ነው የሚለው እምነቱን ብቻ ይሄ ትክክል አይደለም ከማለት ሪሰርች የሚያሳየውን አንድ ላይ አድርገን እናየዋለን። በመጨረሻ ደግሞ AAC ዲቫይስ ልጆቹ አንዴ ከኖራቸው በኋላ ምን ማድረግ ነው ያለብን? ምን በማድረግ ነው ሰፖርት የምናደርጋቸው? እነሱ እንዲያግዛቸው ምንድን ነው የምናደርገው የሚለው ነው ዛሬ ዲስከስ የምናደርገው። ከመጀመሪያ ስለ ዲቫይሱ ከማውራታችን በፊት ኮሚኒኬሽን ምን እንደሆነ ማውራት አለብን። ምክንያቱም AAC ስንል Augmentative Alternative Communication ስንል ራሱ ስለ ኮሚኒኬሽን ነው። ስለዚህ ኮሚኒኬሽን ምንድነው ነው መጀመሪያ። ኮሚኒኬሽን ለዕለት ኑሯችን በጣም ጠቃሚ የሆነ ነገር ነው። ከሰው ጋር የምንግባባው፣ ከሰው ጋር የምናወራው፣ አንደርስታንድ የምናደርገው ሁሉ በኮሚኒኬሽን ነው እና ደግሞ በተለያየ መንገድም ነው ኮሚኒኬሽን ስንል ማውራትም፣ መስማትም፣ መናገር፣ ማዳመጥ ሁሉ ይጠቀልላል ኮሚኒኬሽን ስንል። ጥያቄ መጠየቅ መቀለድንም ይጨምራል ኮሚኒኬሽን ስንል እና ልጆች ኮሚኒኬሽን ማድረግ የሚጀምሩት ከተወለዱበት ሰዓት ጀምሮ ነው። በማልቀስ እና በተለያየ ድምጽ በማውጣት እንደዛ ነው ኮሚኒኬት የሚያደርጉት ከተወለዱ ሰዓት ጀምሮ ማለት ነው። እና ኮሚኒኬሽን ሲባል ግን ማውራት ብቻ ለመሆኑን ነው። ይሄ በጀስቸር በእጃችን ፖይንት ስናደርግ ፌሻል ኤክስፕሬሽን ስማይል ስናደርግ ሜቢ ሳድ ሃፒ እያለ የምናደርገው ፌሻል ኤክስፕሬሽኖች ሁሉ ኮሚኒኬሽን ናቸው እና በተለያየ መልኩ የምንጠቀመው ኮሚኒኬሽን ነው ማለት ነው። ስለዚህ ኮሚኒኬሽን ቃል ማውጣት ማውራት ብቻ ሳይሆን እነዚህን ሁሉ ይጠቀልላል ማለት ነው። አንድ ልጅ ኤፌክቲቭሊ ኮሚኒኬት ማድረግ ካልቻለ ወይ ካልተደረገ የሚሰማቸውን ሼር ማድረግ ካልቻሉ እነሱም አንደርስታንድ ካላደረጉ እነሱም ፍረስትሬትድ ይሆናሉ፣ ቤተሰብም ፍረስትሬት ሊሆን ይችላል እና AAC በምን መልኩ እንደሚረዳ ነው ዛሬ የምናወራው። ወደ ኮሚኒኬሽን ዲቫይስ ከመግባታችን በፊት ግን አንድ ማወቅ ያለብን ተርም አሲስቲቭ ቴክኖሎጂ የሚለውን ነው። አሲስቲቭ ቴክኖሎጂ ማለት በIDEA
Individuals with Disabilities Education Act ስር ያለ ሰርቪስ ነው እና ኢንሹራንስ የሚያውቀው AAC ዲቫይስን አሲስቲቭ ቴክኖሎጂ በማለት ስለሆነ ይሄ ጥሩ ተርም ነው ማወቅ ያለብን ማለት ነው። ሶ አሲስቲቭ ቴክኖሎጂ ሲባል የሚያጠቃልለው ማንኛውም አይነት ሰርቪስ ወይ ቴክኖሎጂ አንድን ሰው ሰክሰስፉሊ ወይም ኢንዲፔንደንትሊ ራሱን እንዲችል የሚያደርጉት መሳሪያዎች ማለት ነው እና AAC ደግሞ ኮሚኒኬሽን ዲቫይስ ነው እና በዛ ስር ነው ያለው ማለት ነው። ምክንያቱም አንድን ሰው በራሱ ኮሚኒኬት አድርጎ የሚሰማውን የሚፈልገውን ኮሚኒኬት አድርጎ ኢንዲፔንደንትሊ ኮሚኒኬት እንዲያደርግ ሊረዳ ስለሚችል በአሲስቲቭ ቴክኖሎጂ ስር ነው ያለው ማለት ነው። communication devices, augmentative alternative communication device. So augmentative alternative communication ስንል ምን ማለታችን ነው? እሱም ቅድም እንዳልኩት any form of communication ከሰው ጋር ለመግባባት የምንጠቀማቸው መንገዶች augmentative and alternative ነው የሚባሉት። አሁን ለአንድ ሰው በትንሽ ወረቀት ኖት ጽፈን ብንሄድ ወይ happy face smile ብናደርግ ወይ thank you ብለን ብንጽፍ እሱም communication ነው። AAC ስንል ሁሉንም ስለሚጠቀልል ቃላትን መጠቀም ብቻ ሳይሆን ሁሉንም ነው የሚጠቀልለው እና ዲቫይሱን ስንጨምር ደግሞ AAC ዲቫይስ ስንል ቴክኖሎጂው ነው ማለት ነው። እንደ አይፓድ ወይም በኋላ ሃና የምታወራው አለ ስለ ዲቫይሱ የምንጠቀመው ቴክኖሎጂ ነው ማለት ነው። አሲስት ሊያደርግ የሚችል ኮሚኒኬሽኑን ማለት ነው። ስለ assistive technology ስናወራ ወይ augmentative and alternative communication device ስናወራ መጀመሪያ ወርዶቹ ተርሞቹ ምንድነው የሚገልጹት ብሎ ማወቅ ጥሩ ነው። ለምሳሌ መጀመሪያ ላይ ስለ communication አውርተናል። ስለዚህ communication define አድርገናል። augmentative ሲባል ምን ማለት ነው? alternative ሲባል ምን ማለት ነው ለሚለው augmentative ሲሆን ቋንቋን enhance ወይም supplement ለማድረግ የሚደረገው ነው ማለት ነው። አሁን አንድ ልጅ ስፒች ቢኖረው ግን ስፒቹ ክሊር ካልሆነ አንደርስታንድ አካባቢ ያለው ሰው አንደርስታንድ ላያደርጉት ይችላሉ ማለት ነው። ግን ይሄ ዲቫይሱን በመጠቀም የልጁ ስፒች ከዲቫይሱ ጋር ኤንሃንስ አድርጎለት ወይንም ሰፕሊመንት አድርጎለት ኦልሬዲ ያለውን ስፒች ክሊር አድርጎ ሊያሰማ ይችላል ማለት ነው። ኮሚኒኬሽን ዲቫይሱን መጠቀም እሱ አግመንት ነው የሚያደርገው ማለት ነው፣ ሰፕሊመንት ሲያደርግ። ሌላኛው ደግሞ አልተርናቲቭ ሲሆን አልተርናቲቭ የሚሆነው ደግሞ በንግግር ፋንታ ስንጠቀመው ነው ዲቫይሱን ኢን ፕሌስ ኦፍ ስፒች ማለት ነው። ለምሳሌ ነን ቨርባል ለሆኑ ልጆች ዲቫይሱን ሲጠቀሙ አልተርናቲቭ ሜተድ ይሆናል ማለት ነው። አግመንት የሚያደርገው ኦልሬዲ ኤግዚስት የሚያደርግን ስፒች ሰፕሊመንት ለማድረግ ነው። አልተርናቲቭ ደግሞ የሚሆነው ነን ቨርባል ለሆኑ ልጆች ድምጻቸው ሲሆን ማለት ነው። በአጠቃላይ የሁለቱም መንገድ ግን በማንኛውም መልኩ የምንጠቀመው ለመግባባት የምናደርገው ፎርም ኦፍ ኮሚኒኬሽን ነው ማለት ነው። ፎርም ኦፍ ኮሚኒኬሽን ስንል ደግሞ ኤይድድ እና አንኤይድድ አለ። አሁን አግመንታቲቭ አልተርናቲቭ ስንል ኤይድድ እና አንኤይድድ አለ፣ ሁለት አይነት ማለት ነው። አንኤይድድ የሚባለው የውጭ ነገር ሳንጠቀም ኤክስተርናል ቱል ሳንጠቀም በራሳችን በስማይል በጀስቸር በፌሻል ኤክስፕሬሽን የምናደርገው ኮሚኒኬሽን ነው አንኤይድድ የሚባለው። ኤይድድ የሚባለው ግን ፒክቸር ስንጠቀም ወይ መጽሐፍ ከጻፍን ወይም ደግሞ ሃይቴክ እነዚህን ዳይናቮክስ ቶቢ ሃና በኋላ ትንሽ የምታወራው እነሱን ይጠቅማል፣ እነሱን ይጠቀላል ማለት ነው። ኤይድድ ሲሆን ሃይቴክ እና ሎቴክ አለ። ሃይቴክ ሲሆን ደንበኛ ዲቫይስ ነው ማለት ነው። ቴክኖሎጂው ሃይ የሆነ ማለት ነው። ራሱ ድምፅ የሚያወጣ ራሱ የሚያወራ ነው። ሎቴክ ግን ይሄ መጫን ባትን ብዙ ሶፊስቲኬትድ ያልሆነ ማለት ነው። ፒክቸር ኮሚኒኬሽን ወይ መጽሐፍ እንደዛ ሲሆን ኤይድድ ሆኖ ሎቴክ ነው ማለት ነው።
ስለዚህ ሁለት አይነት aided እና unaided አለ። ዛሬ more cover የምናደርገው ስለ aided and high tech ነው, which is alternative, the augmentative communication device. ሌላኛው አንድ መመለስ የፈለግነው ጥያቄ ምንድነው? መቼ ነው ልጆች ኮሚኒኬሽን ዲቫይስ እንዲጠቀሙ ኮንሲደር ማድረግ ያለብን? መቼ ነው ኮንሲደር ብናደርግ ጥሩ የሆነው ለሚለው የልጆች ስፒች አውትፑት በቂ ካልሆነ፣ ለምሳሌ አንዳንድ ልጆች የሚፈልጉትን መናገር አይችሉም ወይም ያቅታቸዋል እና ጥያቄ መጠየቅ ካልቻሉ፣ የሚፈልጉትን ነገር ኮሚኒኬት ማድረግ ካልቻሉ፣ በአጠቃላይ በበቂ ሁኔታ የሚፈልጉትን መግለጽ ካልቻሉ AAC ዲቫይስ ቢጠቀሙ ብዙ ኦፖርቹኒቲ ይሰጣቸዋል ማለት ነው። እና AAC ዲቫይስን መጠቀም ኤክስፕሬሲቭ ላንጉዌጅ ብቻ ሳይሆን ደግሞ ሪሰፕቲቭንም ይረዳል። ልጆቹ ሞር አንደርስታንድ ሊያደርጉ ይችላሉ ይህን ዲቫይስ በመጠቀም። ሃና መታለች። ሃይ ሃና። Hello. Salam. Welcome, Hannah. Where's my, can you see me okay? Yeah, Okay. I think I've highlighted Hermela, but we can see you. Okay. All right. Okay. So jump in anytime, Hannah, if you have examples and things like that. Okay. Okay. እና so AAC መጠቀም ኤክስፕሬሲቭ ብቻ ሳይሆን ሪሰፕቲቭ ላንጉዌጅን የሚጠቅማል ማለት ነው። አሁን AAC ዲቫይስ ለሚጠቀሙ ልጆች ቨርባሊ አንድ ዳይሬክሽን ብንነግራቸው ካፋችን እንደወጣ ይጠፋል ማለት ነው። ዲቫይሱን ግን ከተጠቀሙት ፒክቸሩ it stays for them በደንብ እንዲያዩት ፕሮሰስ እንዲያደርጉት። ስለዚህ ለአንደርስታንዲንግን በዛ መልኩ መጠቀም እንችላለን ማለት ነው። ሌላ መቼ ኮንሲደር ማድረግ ያለብን ደግሞ ለነን ቨርባል ኪድስ ነው። የተወሰነ ጊዜ በኋላ AAC ዲቫይስ እንግዲህ ኮንሲደር መደረግ አለበት ለልጆች ምንም የማይናገሩ ከሆነ፣ ምንም ቃል ከሌላቸው እና እድሉን መስጠት አለብን ማለት ነው። ዲቫይሱን ሞክረን ለነዚህ ልጆች ለምሳሌ አሁን 4 ዓመት ልጅ ከሆነው 5 ዓመት እና ምንም ቃል ከሌለው ዲቫይሱን ሰጥተናቸው ኦፖርቹኒቲ መፍጠር አለብን ማለት ነው፣ ወይ መሞከር አለብን። ምክንያቱም ፍራስትሬሽንም ቢሄቪየርም ይቀንስ ይችላል። እነኚህ ልጆች ሳም ዌይ ሲያገኙ ኮሚኒኬት ማድረግ ፍራስትሬሽን ሊቀንስ ይችላል ማለት ነው። እንግዲህ ልጆች ብዙ ጊዜ ኮሚኒኬት ማድረግ ሲያቅታቸው ነው፣ ወይም ኮሚኒኬት ማድረጊያ መንገድ ሲያቅታቸው ነው በማልቀስ በመጮህ ኢቭን በመማታት ደረጃ የሚደርሱት። ምክንያቱም ፍራስትሬት ያደርጋሉ። they don't know እንዴት አድርገው ኤክስፕረስ እንደሚያደርጉት እና ቢሄቪየር ይሆናል። እና AAC ዲቫይስ ብዙ ጊዜ ኢቭን ፍራስትሬሽንን ለመቀነስ ቢሄቪየር ለመቀነስ ሪሰርች ያሳያል that it helps በጣም ይረዳቸዋል ማለት ነው። ሌላ ደግሞ የሚናገሩት ቃላት የማይሰማ ሲሆን ወይም ክሊር ሳይሆን ሲቀር፣ ሌላ ሰው አንደርስታንድ ሳያደርጋቸው ሲቀር፣ ቅድም እንዳልኩት አግመንት ለማድረግ ማለት ነው፣ ሰፕሊመንት አድርጎ የሚናገሩትን ሁሉ ሰው አንደርስታንድ እንዲያደርጋቸው ከቤተሰብ ጋር፣ ከጓደኛ ጋር፣ ከአስተማሪዎቻቸው ጋር የሚያውቁትን የማያውቁትን ለማሳወቅ አትሊስት ልጆቹ የሚያውቁትን እንዲያሳዩን ዲቫይሱ ይጠቅማቸዋል ማለት ነው። ሶሻሊ ፓርቲሲፔትም እንዲያደርጉ ይረዳቸዋል ማለት ነው። ይሄ ኮሚኒኬሽን ዲቫይስ ለልጆቹ ለመግባባት ያግዛቸዋል ማለት ነው። ሌላ ደግሞ things to consider የልጆቹ level of frustration ነው። ለምሳሌ አሁን ልጆቹ መናገር አሁን ልክ ያልኩት ከዚህ በፊት ልጆቹ ከቤተሰብ ጋር ከማንም ጋር መነጋገር ካልቻሉ especially non verbal ከሆኑ ፍራስትሬሽኑ በጣም ትልቅ ነው። መማታት ደረጃ ይሆናል፣ ማልቀስ፣ መጮህ፣ ወላጅም እንደዚሁ ነው ማለት ነው። ስለዚህ የልጆችንም ፍራስትሬሽን ሌቭል ማየት አለብን፣ የቤተሰብንም ፍራስትሬሽን ሌቭል ማየት አለብን። ኮሚኒኬሽን ላይ ትልቅ እንትኑ ኤክስፕረስ ማድረግና አንደርስታንድ መደረግ ነው። ስለዚህ ይሄ ቀላል ሆኖ ካላየ ነው፣ ቀላልም ባይሆን አትሊስት ተሞክሮም እስከሆነ ኤክስተንት በቀላሉ ኮሚኒኬት ካላደረጉ ለልጆቹ AAC ዲቫይስን መሞከር እድል መስጠት ነው ማለት ነው።
እና ኦፖርቹኒቲውን መስጠት ነው ማለት ነው። ወላጆችም አዋቂዎችም እንደዚሁ ቤተሰብም ማለት ነው ፍራስትሬሽን ሊኖር የሚችላል። ስለዚህ እሱን ለመቀነስ again እንትን ማድረግ አለብን። ኦፖርቹኒቲ ቢሰጣቸው ጥሩ ነው ለኤኤሲ ዲቫይስ። አስተማሪዎቻቸው ጋር ቅድም እንዳልኩት አስተማሪዎች ጥያቄ ከጠየቀ ልጆቹ ቢያውቁት ግዴታ ቨርባሊ መመለስ የለባቸውም። ፖይንትም አድርገው ፒክቸርም አሳይተው መመለስ እውቀታቸውን ለሰው ያሳያሉ ማለት ነው። ግዴታ ስላላወሩ ያሰቡትን ነገር ሼር የሚያደርጉበት ምክንያት መፈለግ አለብን ማለት ነው። ኦር ዌይ መፈለግ አለብን ማለት ነው። ኢንዲፔንደንትሊ ኮሚኒኬት እንዲያደርጉ። ልጆች ደግሞ በጣም እንትን ናቸው፣ ቶሎ ነው የሚማሩት በዛ በዲቫይሱ ፖይንት በማድረግ ጀስቸር በማድረግ። ቴክኖሎጂ እንዲያውም ሳቪ ናቸው ዲዝ ዴይዝ እና ይጠቅማቸዋል። ኢዚሊም ሊማሩት ይችላል ማለት ነው ዲቫይሱ። Okay. Sorry, I'm losing track. Okay, this is where we are, I think. Oops. ሌላ አንድ የሚጠየቀው ነገር ምንድነው? ልጆች ምን ፕሪሬኩዚት ያስፈልጋቸዋል? ምን ስኪል ቢኖራቸው ነው ኤኤሲ ዲቫይስ መጠቀም የሚችሉት? ሌላው ልጆች ምንም ስኪል አያስፈልጋቸውም፣ ኢዚሊ አዳፕት አድርገው መማር ይችላሉ ይሄንን ኤኤሲ ዲቫይስ። Hannah, I'm sure you have plenty of examples on kids using AAC without prerequisite, you know, that they learn while they're using the AAC, if you want to. And one of the nice things that I've experienced actually at your old clinic recently is that the clinician made a comment saying, he's nonverbal, he hasn't had the tools. If we don't give him these tools, he has nowhere to grow from. And so he needs this to start, a place to start. And so like, was he successful? No. Was he able to hit the targets? No. Was he able to recognize some of the targets? No. But she also realized he's 9 years old. He wasn't given any opportunity or a place to learn. And so she felt like she had to at least give him something so that he can take that to the clinician and start. And then my job was to teach mom how to put some of the rewards for him to engage with. And so that was it was an eye-opening. It was eye-opening for me because sometimes you get those kiddos who really excel the first time. Then you get those kids that need a crawl first before they get up and run. Yeah, so Hannah, what you're saying is sometimes we rush too quickly to say they can't use the device because Yes. they don't have the skills, or we haven't seen them do something similar to what an AAC device. We haven't seen them, let's say, be on a computer or things like that. But we have to teach them. It is something we have to teach some kids to learn how to use. It's not like we give it to them and they're going to go to town with it and tell us what they want to say. And I'm going to say that in Amharic because this is so important. That was an eye opener for me because I'm so used to finding all of what the Excel was from the kiddo to show the clinician, like Hermela, say, oh, he did this, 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 this. And we really didn't find anything, but at the same time, we had to have grace in the time of a pandemic where they've had 2 years of Zoom and no face-to-face contact. We're wearing masks, so you can't really even see the expression. And so now I'm using the analogy, like, you know,
physical therapists are able to provide canes and wheelchairs for their patients as a tool before they're walking. They may never walk, but it's their job to give them something in the interim. And so now it's beautiful when I see a speech therapist that had that same process, that I need to give a tool so that they have a place to start. If I don't provide this, we're going to keep on hitting this roadblock in the same place. እና እንግዲህ Okay, I'll let you say it now. ይሄንንም ስትሬስ ለማድረግ ስለምፈልግ ነው እና ቱልስ ነው። አሁን ለምሳሌ መሄድ የማይችል ሰው የሚሄድበትን ክራችስ ወይ ምናምን ሰጠዋለን። ይሄም ደግሞ ለልጆቻችን ስለማይናገሩ እንዲረዳቸው ነው። ሁሉ ጊዜ በዛ ይጠቀማሉ ማለት ላይሆን ይችላል፣ ግን ለጊዜው እስከሚናገሩ ድረስ አንዳንዴ ላይናገሩ ይችላሉ። የኔ ልጅ እንደምታውቁት አይናገርም። የሚናገረው ለሁሉስ ልጅ አይገባውም፣ አንዳንድ ነገር ቢሞካከርም እና ይሄ ነገር እንዲ እስከሚናገሩ ድረስም ለወደፊትም ሊሆን ይችላል፣ በዚህ ሊሆን ይችላል። ሌላው ነገር ይሄን ነገር እንዲጠቀሙ ማስተማር አለብን። ይሄንን ዲቫይስ እንሰጣቸው ልጆቹ ኦሎፈሳደን ይሄን እንፈልጋለሁ ይሄን አልፈልግም ሊሉ ናቸው። ይሄ ግን ትምህርትም ያስፈልገዋል። ይሄን ነገር ቀስ ብለን ነው የምናስተምራቸው። ልጆቹ አንዳንዶቹ ጊዜ ይወስድባቸዋል ለመማር ነው። ይሄን በጣም ኢምፖርታንት ፖይንት ነው። ምክንያቱም ብዙ ጊዜ ምን እሰማለሁ ቤት ሰጥተውኝ ነበር ትምህርት ቤቱ፣ ግን ልጁ አይፈልገውም መጠቀም፣ ምንም አይፈልገውም እሰማለሁ። ብዙ ጊዜ የምሰማው ነገር እኛ ግን ማስተማር አለብን። ስለዚህ ብዙ ይናገራሉ፣ ግን ይችን ፖይንት በጣም እንዲገባን ያስፈልጋል። እኛም ኮሚትድ ሆነን ልጆቹን ማስተማር አለብን። ትምህርት ቤትም ደግሞ ቀስ በቀስ ነው የሚማሩት። ይሄ ነገር ኦሎፈሳደን ስለተሰጣቸው ሁሉ ነገር ያደርጋሉ ማለት አይደለም። Okay, I got carried away, ladies. I'm sorry. No, ይሄ በጣም important point ነው. I think መጨረሻ ላይ slide አለኝ. I'm going to go back to the very last slide. Oh, did I? Oh, I don't have it anymore. አንድ ልጅ 18 ወር እስኪሆነው ምን ያህል thousands of ነው words ነው expose የሚደረገው። So ሁሉ ሰው ቀኑ ሙሉ ያወራል፣ ብዙ language ነው expose የሚደረገው። So AAC device ያለው ልጅ therapy ብቻ የሚጠቀመው ከሆነ በሳምንት 2 ሰዓት ማለት ነው። ቤት ከንደ ቋንቋ ሁሉ ቀን ካልተጠቀም ነው በ18 ወር ልጅ expose የሚያደርገው ሰዓት ይሄ ልጅ በAAC አዲስ ሊጠቀመው ማለት ነው ስንትና ስንት ዓመት ነው የሚፈጅበት ማለት ነው ያን ሰዓት ለመሙላት። እና ልጆች ከተወለዱ ጀምሮ እናወራቸዋለን እስኪናገሩ ድረስ አይደለም። ከተናገሩ ሲናገሩ እስኪናገሩ ግን ጊዜ ፈጅቶባቸው ነው ተምረው ነው ሲናገሩ። በ2 ዓመትም ይሁን በ1 ዓመት በ3 ዓመት ላይ ሲናገሩ ምንሰማቸው ያን ሁሉ ጊዜ ኤክስፖዝ የተደረጉለትን ነገር ነው። ስለዚህ ዲቫይሱ ስለመጣ ሃናና ሊያ እንዳሉት ባንዴ ሊጠቀሙት አይችሉም። ለነሱም አዲስ ነው፣ ግን ሁሉ ሰው ሲጠቀም በኋላ ላይ ትንሽ we're going to talk about it ሁሉ ሰው ሲጠቀም ሲያዩ almost ቋንቋቸው ቮይሳቸው ነው ለነዚህ ልጆች ይሄ ዲቫይስ። Okay, we'll go on to the next. So አንዳንድ አስተሳሰቦች አሉ እነዚህ ልጆች በዲቫይሱን ወላጆች አንዳንዴ አቮይድ የሚያደርጉት አንዳንድ እምነቶች አሉ። ትክክል ያልሆኑ እምነቶች ናቸውና ሪሰርቹ ደግሞ የሚያሳየው እንትን እንላለና አሁን አንዳንድ አስተሳሰብ አለ cause and effect ማወቅ አለባቸው። እንዲህ ይሄን ስነካ ይሄን ይመጣል ብለው ማወቅ አለባቸው ይባላል። ወይ ደግሞ አንደርስታንድ ፒክቸር እና ኦብጀክትን አንደርስታንድ ማድረግ አለባቸው ይባላል። ጉድ ሞተር ስኪልስ መኖር አለበት ይባላል። በቂ ቋንቋ መኖር አለበት ያንን ዲቫይስ ተጠቅሞ ኮሚኒኬት እንዲያደርጉ ማለት የሚባልም አለ። they must be interested in communication አለ። እነዚህ ሁሉ ልጆቹ ዲቫይሱ ከመጣ በኋላ የሚማሩትም ነገር ነው። ምንም prerequisite ቅድም እንዳልነው የሚያስፈልግ prerequisite skill የለም። good motor skills የሚባለው ምንም እንትን አይደለም። ልጆቹ አንድ ፖይንት ወይ መንካት አለ። even በአይን ትራክ የሚደረግ ዲቫይስ አለ በአሁኑ ጊዜ።
understand enough language ማድረግ አለባቸው የሚባለውም ልጆቹ ኦፖርቹኒቲውን ካልሰጠናቸው ምን ያህልም አንደርስታንድ እንደሚያደርጉ ማወቅ አንችልም። ቅድም ሀና እንዳለችው ኦፖርቹኒቲው ካልተከፈተ ልናውቀው አንችልም ምን ያህል አንደርስታንድ እንደሚያደርጉ። ኢንትረስትድ ኢን ኮሚኒኬሽንም ቃል አውጥተው ኮሚኒኬት ማድረግ የሚከብዳቸው ከሆነ ኢንትረስትድ ላይመስሉ ይችላሉ፣ ግን ይሄን ዲቫይስ ሰጥተን ካልሞከርን ማወቅ አንችልም ልጆቹ ምን ያህል ኮሚኒኬት ማድረግ እንደሚፈልጉ ማድረግ እንደሚችሉ ኢንትረስቱ ምን ያህል እንዳላቸው ማወቅ አንችልም ማለት ነው። ከታች ሁለት የሚያሳዩት ሪሰርቾች ኮምፕሌክስ ኮሚኒኬሽን ኒድ ላላቸው ልጆች ፕሮሞት ነው የሚያደርገው እንዲያውም ኮሚኒኬሽን ዲቫይስ። እንደገና ቅድም እንዳልኩትም ቻሌንጂንግ ቢሄቪየሮችን ሪዲዩስ ያደርጋል ማለት ነው ኮሚኒኬሽን ዲቫይስ ሲኖር። ምክንያቱም ሳም ፎርም ኦፍ ኮሚኒኬሽን ፈጠርንላቸው፣ በሆነ መልኩ ኮሚኒኬት እንዲያደርጉ ፈጠርንላቸው መንገድ ማለት ነው ለእነዚህ ልጆች። ሌላ አባባል ትክክል ያልሆነ አባባል ምንድነው? አይ ዲቫይስማ አልሞክርም ምክንያቱም መናገርን ያቆምብኛል ወይም መናገር እንዳይሞክሩ ያደርጋል የሚባል አስተሳሰብ አለ። ግን አክቹሊ ሪሰርች ምንድነው የሚለው ስፖንቴኒየስ ስፒችን ኢንክሪዝ ያደርጋል ይሄ ዲቫይሱን መጠቀም ከቴራፒስቶች ጋርም ከቤትም። ምክንያቱም ቨርባሊ ሞዴል ስለምናደርግላቸው እነሱን ፍረስትሬትድ አይሆንም። በሆነች መልኩ ፎቶ ፒክቸር ላይም ፖይንት አድርገው ልጆቹ ኮሚኒኬት ማድረግ ይችላሉ። ስለዚህ አንድ የሆነ ዌይ ኦፍ ኮሚኒኬሽን ስለፈጠርንላቸው እንዲያውም ሞር ኢንትረስትድ ሆነው ሞር ኢንካሬጅድ ሆነው ስፖንቴኒየስ አውትፑትን ሊጨምር ይችላል ነው የሚለው ሪሰርቹ። ናቹራል ስፒችንም እንደዚሁ ይጨምራል ነው የሚለው ኤኤሲ መጠቀም። So assessment to the more አንዴ እንትኑ ከመጣ በኋላ ኮሚኒኬሽን ዲቫይሱ ከመጣ በኋላ or actually ከመምጣቱ በፊት በአሰስመንት ነው። ይሄ በጣም ክሪቲካል የሆነ አሰስመንት ነው። ወላጅ፣ አስተማሪ፣ ስፒች ቴራፒስት፣ የኮሚኒኬሽን ዲቫይስ ስፔሻሊስት ሁሉ ተሰብስቦ ለነኚህ ልጆች እንዴት ነው ኮሚኒኬት የሚያደርጉት፣ የትኛው ነው correct way of ዲቫይሱ የትኛው ነው appropriate ብሎ Hannah you can chime in a little bit ስለ አሰስመንቱ በጣም ኢምፖርታንት ነው። ምክንያቱም ሌቭላቸው የቱ ጋር ነው፣ የትኛውን ብንሰጣቸው ይጠቅማል። ሁሉም ይጠቅማል ማለት አይደለም፣ ግን የተለያየውን ሞክሮ ለነሱ ትንሽ ቀረብ የሚለውን በቻልነው ያህል ቀረብ አድርገን appropriate የሆነ አሰስመንት ተደርጎ በዲፍረንት disciplines then we come in ይወሰናል ማለት ነው። Hannah, if you want to say a little bit about the assessment. Or oh, you're muted, Hannah. Okay. And sometimes, you know, these assessments can be you're in a controlled environment. You know, you have 45 minutes to an hour to like be your best. And it could be stressful for the kiddo as well as the parent. And sometimes if, you know, if and plus we're meeting at a hospital and there might be traumatic experiences with that hospital. They come there and they get shot. So the kid like shuts down because that location to them is where I go and get a shot from the doctor. And so sometimes I'll get creative and ask, you know, like mom or dad, like, hey, how about you use the device and you communicate with me so that, you know, he or she can see that this is okay. And then we'll ask and say, your turn. And we'll just call it play so that we can break what's happening. Or I'll ask, do you have any food with you? Or do you have like a cell phone that with music? Like, what do they like? So that we can make this feel more natural
and because I'm new, sometimes the speech therapist is new, the room can be new, and then we're expecting the kid to be like this superstar and excel. Sometimes, right? Hermela, we're expecting like so much. Yeah. Rainbows and unicorns. Right, like all the things. And for this one case, again, this is also at Hermela's, Hermela, with her old supervisor. And I couldn't believe that her supervisor just said, "Hey, Dad, how about you grab the device?" I've never seen him do that. "And how about you do these things?" And Dad's like, "Okay, let me do this." And then the son said, "Mine," I started like, actually, I know, and then it showed the therapist that he understood and he knew he wanted to leave. "All done, let's go home." So, you can it doesn't have to be like, I want to, like all these things. We just wanted him to understand. We wanted to see, like, what does he know? And sometimes I'll use the parents to be a part of it. Yeah. Okay. So I wanted to add something to this. I'm going to talk about the school's perspective, the public school. እና በአማርኛ ነው የምናገረው ምን እንዲገባን. And I'll catch what I can catch. Okay. So assistive technology evaluation is assistive technology is ሁሉ ጊዜ በአመት አይፒዩ ላይ ዲስካስ መደረግ ያለበት ነገር ነው እና አስተውላችሁ ከሆነ ይሄ ልጅ አሲስቲቭ ቴክኖሎጂ ያስፈልገዋል ያስፈልገውም ብለው ሁሉ ጊዜ እንትን ይላሉ አይፒዩ ላይ ሞስት ልጆች ላይ በተለይ በእኛ ልጆች ኦቲዝም ሆነ ኮሚኒኬሽን ፕሮብሌም ያላቸው ልጆች ላይ እና አሲስቲቭ ቴክኖሎጂ ኢቫሉዌሽን የሚባል ነገር አለ። ትምህርት ቤቱ ሪኩዌስት ማድረግ ይችላልላችሁ ልጄ ምን አይነት አሲስቲቭ ቴክኖሎጂ እንደሚያስፈልገው ኢቫሉዌት አድርጉ። ይሄ ለስፒች ሊሆን ይችላል፣ ለመጻፍ ሊሆን ይችላል፣ ልዩ ነገር። በዚህ በኤኤሲ ላይ ኢቫሉዌሽን የሚያደርጉ ብዙ ትምህርት ቤት ውስጥ ቲም ናቸው። a team of speech therapist, occupational therapist, and then አንድ ሰው በዚህ ስፔሻላይዝ ያደረገ በየትምህርት ቤቱ አሉ። እነኚህ ልጆች እነኚህ ስፔሻሊስቶች ከናንተ ጋር በመነጋገር ከአስተማሪዎቹ ጋር በመነጋገር ሶስተኛ ደግሞ ከልጁን ደግሞ እዛ ኢቫሉዌት አደረጉታል። አሁን ላስት ዊክ አንድ አይፒ ላይ ነበርኩኝ። ይሄ ነገር የተደረገለት አንድ ዲቫይስ አይደለም 2-3 ዲቫይስ አምጥተው የትኛው ነው የሚሻለው? አንዳንዴ ደግሞ ልጁ ገና ጀምረው ፔክስ ነው የሚሻለው ወይ ሳይን ላንጉዌጅ ነው የሚሻለው ብለው ሁሉንም ኢቫሉዌት አድርገው ይሄ ልጅ የትኛው ነው የበለጠ ሊጠቀምበት የሚችለው ወይም what tendency ምክንያቱም አንዳንዶቹ ልጆች ወደ ኮምፒውተሩ ቶሎ የሚሄዱ አንዳንዶቹ ደግሞ ፒክቸሩን የማድረግና ይሄ ነገር ኢቫሉዌሽን መጠየቅ መብታችሁ ነው። ብዙ ጊዜ ዝም ነው የሚሏችሁ። ብዙ ጊዜ እኔ ራሴ ጠይቄ ነው የራሴ ልጅ ለምሳሌ አድርጉለት ብዬ ዝም ብዬ ከራከራቸው ነበር። ስፒች ሳይን ላንጉዌጅ ነው ፔክስ ነው የሚያስፈልገው ስንባባል መጨረሻ ላይ ኢቫሉዌሽን የሚባል ነገር አለ የሚባል ኢንፎርሜሽን አገኘው። ስጠይቃቸው መጥተው በደንብ አድርገው ኢቫሉዌት አድርገው ይሄ ልጅ በእርግጠኛነት ወደ ፒክቸር ወደ አሲስቲቭ ቴክኖሎጂ ወደ ዲቫይሱ ነው የሚሄደው የሚል ሪፖርት አመጡልን እና ትምህርት ቤቱ ኢቫሉዌት ሊያደርግላችሁ ይችላል። ሀናና ሄርሜላ የተናገሩ ከትምህርት ቤት ውጭ የሚደረገውን አይነት ኢቫሉዌሽን ነው። ትምህርት ቤት ግን ኤኒ ፐብሊክ ስኩል አሜሪካን ሀገር ውስጥ ይህንን ኢቫሉዌሽን የማድረግ ግዴታ አለበት። እናንተ ከጠየቃችሁ ላይክ ኤኒ ኢቫሉዌሽን ትምህርት ቤት ውስጥ ለምሳሌ አይፒ ለብልዩ የስፒች ቴራፒ፣ የኦኩፔሽናል ቴራፒ፣ የካውንስሊንግ፣ የፊዚካል ቴራፒ፣ የፒኢ አዳፕቲቭ ፒኢ ቴራፒ ሁሉ ኢቫሉዌሽን ተደርጎ ነው። በዚህ መሰረትም ደግሞ ኢቫሉዌሽን ተደርጎ ይደረጋል። ከዛ ላይ ደግሞ አንዱ ልጁ ይሄ ነገር ከተሰጠው የአሲስቲቭ ቴክኖሎጂ ቲም ይሄን ልጅ መከታተል ግዴታ አለበት። ስለዚህ ይሄ ራይታችሁ የልጃችሁ ራይት ስለሆነ ከመጠየቅ ወደ ኋላ ብዙ ጥሩ ፖይንቶች ሰጥተዋል። አሲስቲቭ ቴክኖሎጂ መጠቀማቸው ላንጉዌጃቸውን ወይንም ቨርባል መሆናቸው ወደ ኋላ አያደርግ። ያውም ሪሰርች የሚያሳየው እንደሚናገሩ ወደፊቱ እንደሚረዳቸው መናገርም ባይችሉ ያን ስለተጠቀሙ ወደ ኋላ አይሉ። ቢሄቪየራቸው መጥፎ ቢሄቪየር ካላቸውም የመቀነስ ምክንያቱም ይሄ ልጅ
መናገር ኮሙኒኬት ማድረግ ሲጀምር ብስጭቱ ይቀራል የሚፈልጉትን ነገሮች ሁሉ ምርጫ ካየ በፒክቸር ሆነ በዲቫይሱ ካየ ያንን የመናገር ነው እንጂ መጮህ አይደለም ወይንም አንዳንዴ ደግሞ በኤቢኤ እንደተማርነው አንዳንድ ጊዜ ቢሄቪየር አሳይተው ነው እኛ የምንሰጣቸው ያ ይቀርና ወደ ዲቫይሱ እንዲሄድ ወደ ኮሙኒኬሽኑ እንዲሄድ ያደርጋል ቢሄቪየሩ ቀርቶ ቀጥታ ለምን የምፈልገውን ነገር አላረግም አንዳንድ ጊዜ በቃ ጸጉራችን ነጭተው ምን ብለው ነው ሲሰለቸን ልዩ አይነት ነገር የምንሰጣ ያ ይቀርና ቀጥታ ወደሚፈልጉት ነገር ምርጫ ይሄዳሉ እነኚህ ልጆች ስለዚህ ይሄ ቢሄቪየሩን እየቀነሰ ይሄዳል ብላ ነው ሄርሜላ ቀድም ስለ ቢሄቪየር የተናገረችው ኦኬ ልጆቹ ያው ፍራስትሬት የሚያደርጉትም በቃ ሚንስ ኦፍ ኮሙኒኬሽን ስለሌላቸው ነው ያው ማውጣት አለባቸው እንዴት አድርገው ኮሙኒኬት ያርጉ ኦፕሽኑን ከሰጠናቸው ግን ፒክቸርም ቢሆን ዲቫይሱም ቢሆን አትሊስት ኦፕሽን ሰጥተናቸዋልና እሱን ትንሽ ትሬን አድርገን እሱን ፍራስትሬሽን መቀነስ ይቻላል ማለት ነው ጥያቄውን ቻት ላይ ጻፉት ባካችሁን ከቻቱን ያየን እንመልሰዋለን ስለዚህ አንድ እጅ ያወጣ ሰው ይታየኛል ቻት ላይ በአማርኛም ይሁን በእንግሊዝኛም ጻፉት እናነባዋለን ትግስትዬ አንድ ነገር መጨመር የምፈልገው እዚህ ላይ አይ ኖ ፍራስትሬሽኑ ሁሉም ጋር ነው ስለዚህ ብዙ ጊዜ የሚያጋጥመኝ ደግሞ ምንድነው ብዙ ቤተሰቦች ልክ አሁን ልጆቻችን እንደምናስጠናቸው ላይክ ትምህርት ቤት ሲጀምሩ ኪንደርጋርተን ሆነ ምንም ራሳቸው መጀመሪያ ማጥናት አለባቸው ዲቫይሱን ምክንያቱም እኛ ስናቅ ነው ልጆቻችንን ማስተማር የምንችለው ደግሞ ብዙ ጊዜ የሚያጋጥመኝ ምንድነው ይዘው ሲሄዱ አሲስታንት ዲቫይሱን ልክ እንደ ቃላቸው ስለሆነና መጠቀሚያቸው ስለሆነ ቸርችም ሲሄዱ ግሮሰሪም ሲሄዱ ምንም ሲሄዱ ካልያዙት ኢንስቴድ ኦፍ ስልካቸውን ከሰጧቸው ልጆቹ ኦፍ ኮርስ ያኛውን ይጠሩታል እና ይሄኛውን ነው የሚወዱት ምክንያቱም እነሱ ላይ ትንሽና ሄርሜላና ሃና ቢጨምሩና ብዙ እንትን ቢያደርጉ ደስ ይለኛል አይ ቲንክ የሚቀጥለው ትግስት የሚቀጥለው ስላይድ አይ ቲንክ ስለሱ ነው እንዴት አድርገን ሰፖርት እንደምናደርጋቸው ኦኬ እንግዲህ ያው እንዳልነው እስካሁን ዲቫይሱን መጠቀም ለልጆቹ ኮንሲስተንት ሰፖርት ያስፈልጋቸዋል እንዴት አድርገው እንደሚጠቀሙት ዲቫይሱን ፕራክቲስ በማድረግ ቤት ውስጥ ቤተሰብ ቀደም ሃና እንዳለችው አባት ፕራክቲስ ሲያደርግ ሲያየው ይሄንን ዲቫይስ ሲጠቀም ልጁ የኔ ነው ብሎ አለ ግን እንደዚህ ቤተሰብ ሁሉ ሰው ሲጠቀመው የነሱን ቋንቋን ልናወራ እየሞከርን ነው ማለት ነው ትግስት አሁን እንዳለችው ደግሞ ዲቫይሱን ይዞ ሁሉም ቦታ መሄድ ድምጻቸው ነው እንግዲህ ድምጻችንን ቤት ተተናን አንሄድምኛ እና ድምጻቸው ስለሆነ አክብረን ሁሌ በመንሄድበት ይዘን መሄድ አለብን ማለት ነው አብሯቸው ድምጻ ኢንካሬጅም ያረጋቸዋል ሲያዩት ወንድም ሲጠቀመው እህት ሲጠቀመው አባት እናት ሁሉ ቤተሰብ ሲጠቀመው ይሄን ዲቫይስ ኢንካሬጅ ያረጋል ማለት ነው አሁን ዲቫይሱ አንዴ ቤት ከመጣ በኋላ ቤት ውስጥ ያለ ሰው ሁሉ መጠቀም አለበት እኛ ካላወቅን አጠቃቀሙን እነሱ ብቻቸውን ፊገር አውት ማድረግ አይችሉም ፊገር አውት ብቻ ማድረግ ሳይሆን ኢንካሬጅድም አይሆኑም ይዘውት ሁሉ ቦታ ካልሄዱ ሴሌክቲቭሊ ስፒች ቴራፒ ብቻ ከወሰዱት ሴሌክቲቭሊ አንድ ቦታ ብቻ የሚወስዱት ከሆነ ኮንሲስተንትሊ ፕራክቲስ ሊያደርጉ አይችሉም ኮንሲስተንትሊ ሊጠቀሙ አይችሉም ማለት ነው ስለዚህ ለልጆቹ ሞዴል ማድረግ አለብን ማለት ነው ቀስ በቀስ ትንሽ በትንሽ አካባቢ ያለ ሰው ዲቫይሱን በመጠቀም አጠቃቀሙን በማወቅ ፕራክቲስ እያደረገ ከልጆቹ ጋር ፕራክቲስ ማድረግ አለበት ማለት ነው ልጆቹም እንዲጠቀሙበት እድል መፍጠር አለብን ማለት ነው ቀደም ሃና ያለችው በተለይ ይሄ ዲቫይሱ ይሄ ኮሙኒኬሽን ዲቫይሱ ፎቶ ወስደን መጨመር እንችላለን ልጆቹ የሚጠቀሙበትን ነገር እና የሚወዱት ጁስ ካለ የሚወዱት ውሃ የሚወዱት ነገር ካለ ምግብ ፎቶ አንስቶ ጨምሮ ልጆቹን ኦፖርቹኒቲ መስጠት እንችላለን ማለት ነው እንዲጠቀሙት ያንን ሲጠይቁ አንስተን እንሰጣቸዋለን እስኪያለቅሱ እንትን ሳይሉ ሳይሆን በቃ ዲቫይሱን ሲያሰጡ ያንን ሲጠቀሙ የሚፈልጉት ነገር እንደሚያገኙ ያውቃሉ ማለት ነው ልጆቹ ስለዚህ ኦፖርቹኒቲውን እየፈጠርን ትሬን ማድረግ አለብን ማለት ነው እነሱንም እና ልጆቹም እንደዚሁ ማበረታታት አለብን በትግስት እየረዳናቸው ኢንካሬጅ እያደረግናቸው
even reward እየሰጠናቸው ሰው የሚፈልጉትን ነገር እያገኙ ማለት ነው በደንብ AACውን እንዲጠቀሙት ማድረግ እንችላለን ማለት ነው የነሱን ቋንቋ ያወራን ሲመስላቸው አንዳንዴ even ከነሱ ጋር ባይሆን ዝም ብሎ አንስተው ከቤተሰብ እርስ በርሱ ራሱ ቢጠቀመው it's encouraging ለነሱ አንስተው it's an interesting ነገር ማለት ነው ለነሱ ብቻ የተደረገ ነገር አይደለም ለሌላ ሰውም ሊጠቀሙ እየተጠቀሙ ቤተሰቦቻቸው encourage እያደረጓቸው support እያደረጓቸው ሲያዩት እነሱም ሊጠቀሙ ይችላሉ ማለት ነው እና ትግስት I hope እንግዲህ ታች አፕ አድርገናል ቆንጆ ነው እሺ so እና AAC በጣም ኢምፖርታንት ነገር ነው ልጆቹ opportunity መሰጠት አለበት opportunity ካልሰጠናቸው ልናቅ አንችልም ምን ያህል communicate ማድረግ እንደሚፈልጉ እንደሚችሉና በጣም ኢምፖርታንት ነገር ነው ሊያ እንዳለችውም ትምህርት ቤቱ ግዴታው ነው ፕሮቫይድ ማድረግ ኢንሹራንስም ፕሮቫይድ ያደርጋል እኔና ሀና ብዙ በኢንሹራንስ በኩል ሆስፒታል ስለምንሰራ Hannah, I think do you do schools too or I do schools too. Yeah. Okay. Yeah. ስለዚህ ሞር ያወራን ስለ ሆስፒታል ነው ግን በትምህርት ቤትም በኩል የልጆቹ ራይት ነው ይሄንን ኮሚኒኬሽን ዲቫይስ መጠየቅ በአሲስቲቭ ቴክኖሎጂ ውስጥ ነው ያለው መጠየቅ ይቻላል ማለት ነው But they're very different. Yeah. So schools want the device to help them with education. Hospitals or the medical, they want it for their wants and needs and talk about pain, feelings. Communication. Yeah. So, can you hear me? Did I mute myself? Okay. Assistive technology, when the schools give them, it's supposed to be their voice as well. So they're supposed to teach them everything, what they need, even stuff for the community. What we call that is a dedicated device. It will be, my son had a dedicated device from another company, from an iPad or no Proloco to go is what the device. Initially, we started with Dynavox and it was so cumbersome back then and they didn't have the software to put on the iPad. So we ended up going to Proloco. So የትምህርት ቤት እኔ መቼም በትምህርት ቤት በኩል ነው ትንሽ ፑሽ ማረጋችሁ ኢንሹራንስ ውስጥ ወይንም ቴክሳስ ውስጥ actually ሜዲኬድ ሊከፍል ይችላል ግን ሜዲኬድ በአመት በላይፍ ታይም 2 ጊዜ ነው የሚገዛው ስለዚህ ልጆቹ ደግሞ እየተሻሻሉ ይሄዳሉ ወይንም ካንዱ ዲቫይስ ወደ አንዱ አሁን ለምሳሌ እኔ ልጅ መጀመሪያ ፔክስ ሳይን ላንጉዌጅ ፔክስ ዳይናቮክስ then Proloco iPad ላይ ነው ስለዚህ 2 ጊዜ ብቻ ስላላችሁ ድል ከሜዲኬድ በጣም ደግሞ 10 አመት ነው እንዴ ደግሞ in between ያለ ስለዚህ በተቻለ መጠን ልጆቹ ትንሽ ያሉ የትምህርት ቤቱ ሪሶርስ መውሰድ ይሻላል በኋላ ልጆቹ ሲያድጉ አሁን ልጄ ከ23 24 ይሆናል በዚህ ሳምንት አሁን ዘንድሮ የትምህርት ቤቱ መልሽላቸው በሜዲኬድ ደግሞ ዲቫይስ ገዙለት ስለዚህ የሜዲኬዱን እስከተቻለ መጠን ወደ ኋላ አስቆዩትላሉ ግን አንዳንድ ትምህርት ቤቶች ደግሞ በጣም ከባድ ነው ክርኩሩ ይሰለቸንና ሜዲኬዱን ማድረግ እንችላለን ግን ያ ዲቫይስ ትምህርት ቤትም ይሄዳል ለምሳሌ ከሜዲኬድ የተገኘው ዲቫይስ ከተሰጣችሁ አንድ እናት አለች እዚህ ላይ ብትኖር ዛሬ አላቅም ግን በሜዲኬድ ትልቅ ዲቫይስ ነው ጥሩ የሆነ በእንትን የሚሰራ በታች የሚነካ ሞር ኤክስቴንሲቭ የሆነ ዲቫይስ ነው የገዙላት ሜዲኬድ እሱን ምን አደረግን ትምህርት ቤት ሄዶ ትምህርት ቤት ደግሞ የአሲስቲቭ ቴክኖሎጂ ቲም አይተውት አስተማሪዎቹን ትሬን እንዲያደርጉ እሷንም ትሬን እንዲያደርጉ ትሬኒንግ እንግዲህ በጣም ኢምፖርታንት ነው ትምህርት ቤቱ ሪስፖንሲቢሊቲ ያላቸው ያንን ዲቫይስ የሰጧችሁ ካምፓኒ ትሬኒንግ ሊያረጉላችሁ ይችላሉ በዚህ ኬስ የካምፓኒው ነው መጥቶ ትሬን ያረጋው አስተማሪዎቹንም ሁሉንም ስለዚህ ትሬኒንግ ይሰጠኝ ከማለት ወደ ኋላ አትበሉ እናንተ እንዳለችሁ ትግስትም እንዳለችው ሄርሜላም እንዳለችው ሀናም እንዳለችው እኛ እንግዲህ የልጆቻችንን ድምጽ መስማት አለብን አይደለም የድምጻቸው ነው ብለናል እኛ ደግሞ ያንን ድምጽ እንዲገባን ቴክኖሎጂ ስለሆነ እንዴት ነው ለምሳሌ እንዳለችው አንድ ፒክቸር እንዴት ነው ፒክቸር የምጨምረው እዚህ ላይ
ይህንን መማር አለባችሁ ሌላ ነገር ላይ እንችላለን ስልካችን ላይ ስለዚህ እኔ ሁሌ ኖቱ ላይ ብሎ ይጽፉብኝ ነበር አስተማሪዎች ሲነጋገሩ mom is very dedicated to the device እርስ በራሳቸው አስተማሪዎቹ ኢሜል ሲናገሩ ስለዚህ ስለ ዲቫይሱ ኔጌቲቭ ነገር እንዳትናገሩ ወይ እና ሌላው ነገር ደግሞ አንድ ነገር እንትላችሁ መፈልገው ልጆቻችን የኛን ኢንትረስት ያያሉ የኛን እንጠቀምበት ምናምን ካለን ልጆቹ ኢንትረስት ግን እኛ ወስተን ከባክፓክ ውስጥ ካላወጣ ነው ማለት መስናብ ኢምፖርታንት ገባችሁ እኛ በተለይ ኢኒሺያሊ በጣም ለመጠቀም ላልፈለጉ ልጆች አንዳንዶቹ ሲያዩት በቃ they really ግን ልጆቻችን always have to remember communication problem ያላቸው እሱን ነው አስተማሪዎች ልጅሽ እኮ አይፈልገውም ዲቫይሱን ልጅሽ እኮ አይጠቀምበትም ይሉኛል ኖ communication problem አለው ይሄ ልጅ እናንተ አስተምሩት እንዲጠቀምበት ሁሉ ነገር ስትሰጡት ዝም ብላችሁ ግራብ ሲያረግ ሄዳችሁ እዚህን ነው ወይ የምትፈልገው ብላችሁ ጠይቁት እኔ ነበር አስተማሪዎቹን መነግራቸው እና ማድረሱ አንድ ጊዜ ምን ሆነ ትምህርት ቤት ቮለንቲር ሳረግ አይጠቀምበትም የምትለው አስተማሪ ልክ እኔ ስገባ ሲያየኝ እንዳለኝ ታውቃላችሁ I want to go home አለ ምክንያቱም he knows I speak that language with him አስተማሪዋ ደነገጠች ስፒች ቴራፒስቷም ነበረች ምን አልቻት she told you use the device ሌላ ጊዜ የማይጠቀምበት እኔን ሲያየኝ ግን ቶሎ ብሎ ሄዶ I want to go home አለኝ ቤት እንድወስደው ፈልጎ ነው ስለዚህ ምንድነው የኛ ዴዲኬሽን ያስፈልገዋል በተለይ የላንጉዌጅ ፕሮብለም በእድሜ ገፋ ያሉ ልጆች ማይናገሩ ልጆች ከሆኑ በጣም ሌላው ነገር እኛ በህይወት ይያለን እኛ ይገባናል አይደለም የሚፈልጉት ነገር እናት ስንሆን አንዳንዴ አሁን ሌላ ክፍል ሆኜ ያዴል ምን እንደምፈልግ አውቃለሁ ምክንያቱም አብሬው ኖራለሁ አይኑ በዚህ ሰዓት ምን መቼ እንደሚርበው አውቃለሁ መቼ መታጠቢያት መሄድ እንደምፈልግ ባንጎሌ ውስጥ አውቀዋለሁ እኛ ሳንኖር ግን እነኚህ ልጆች ወይም ግሩፕም ይሁን የሚኖሩት ወይም የሆነ ቦታ ማን ነው ይሄንን የሚያቀላቸው ያ ኮሚኒኬሽን ያስፈልጋቸዋልና አደራችሁን እናንተም ኢንቨስት አድርጉ በሆነ let's it be picture በሳይን ቢሆን በአሲስቲቭ ቴክኖሎጂ ሆን የልጆቻችን ላንጉዌጅ ያስፈልጋቸዋል እኔ ያለው ብዙ ጊዜ አይ ልጅ አይጠቀምበትም እኮ ሰጥተውት ነበር ትምህርት ቤት ምናምን የሚባልና I can tell you ብዙ ስቶሪዝ አዳልት ስም ሰርቻለሁ ለትንሽ ጊዜ ያዘ ነርስና አንድ አጭር ታሪክ ነግራችሁና ጊዜውን የወሰድኩት አንድ ቤት አንድ ሰውዬ አንድ ያደገ he was maybe in his 28 እና እንደ ነርስ ሄጄ ሳረግለት ብላድ ፕሬሸሩ ምናምን የሚለካውን በፒክቸርስ እንደ ፔክስ አርጌ ሰርቼ አሳየው ነበር አሁን ብላድ ፕሬሸር ለካን አሁን ወይ ላረግ ነው ያልኩኝ ሳሳየው ልጁ ፒክቸሩን ሲያይ እንዴት ምክንያቱም ያኔ ድሮ ትምህርት ቤት ያየው ፒክቸር ነው ኮሚኒኬሽን ለሱሱ ነው he was so excited picture ቦርሳይን ያወጣል ምን ይላል ምክንያቱም those were his voice that was his voice እናትየዋ ግን አትጠቀምም እና ለምን ይሄን ነገር ልጁ በዚህ መጠቀም ስለሚፈልግ ነው ይላስረዳት ብዙ ጣርኩኝ ፒክቸር አመጣሁላት ግን እናትየዋ is going to bother with that he's okay with his life አይነት ነገር ነው ግን it opened his ምክንያቱም that was his means of communication ልላችሁ ነው anyway I know ጥያቄዎች ካሉ ትግስቲዬ ወይንም አንዳችሁ አንብቡና በእንግሊዝኛ ነው መሰለኝ መልሱ ጥያቄው I think Hannah responded to some and ጥያቄ I think ሲሳይ ወልደየስ I think አሁን cover ተደረገ ጥያቄው እንዴት ነው ልጆችን how are we able to teach his siblings about the device for them to communicate ያው አሁን ሊያ እንዳለችው ከካምፓኒው የሚመጡ ሰዎች አሉ ስፒች ቴራፒስቶች አሉ AAC specialists like Hannah they do an amazing job train በማድረግ ቤተሰቦችን ፎቶ እንዴት አፕሎድ እንደሚደረግ ሁሉንም ያሳያሉና ትንሽ ሲሰጡን more practice አድርገን እኛም expand ማድረግ ነው ያለብን ማወቅ የምንችለውን ያህል parent training ደግሞ ማግኘት ይችላልላችሁ ከትምህርት ቤቱ parent training ላይ ልጆቹ ሲብሊንጎቹን ይዛችሁ መሄድ ትችላላችሁ ሌላ ጥያቄ መጥቶ ነበር can we ask AAC even if the child is preschool yes preschool is 3 አይደል 3 4 and non-verbal አዎ ለnon-verbal ልጆች ትንሽ እንትን ካላችሁ I don't know Hannah how young you've done in AAC I have a clinic that has kids under 3 so they're early so they're
majority are about 2 years old. And then when they hit 3, believe it or not, they age out, they graduate, and they move to preschool and regional services. And so it's great because these clinicians, it makes me look at Los Angeles differently, because this is in Santa Clarita. It makes me think like, so are all the kids in LA besides this one town communicating at 2 years old? Like, why is this one town only bringing me 2-year-olds? Yeah. Which is impressive. Yeah. Maybe during the pandemic, they're now they don't even call me. They've gotten trained where they don't call me. Now they have a contract with Kaiser, and they just see the kids, and they have the software, and they're referring without even me coming in. But in the beginning, I had them download the software. I had them work with their mom or dad, and then they would go to Kaiser already working with the software. Yeah. But 2 years old, the answer is yes. My youngest was 17 months old, and 19 months old was my youngest. And ቅድም ሊያ እንዳለችው it's not, it doesn't mean በዛ device ሁሌ communicate ያደርጋሉ. They might age out of it. They might do better vocally በድምጽ ወይ the traditional therapy በዛ ሊቀጥሉ ይችላሉ ከሆነ point በኋላ። ግን መጀመሪያ ላይ ፒክቸር መስጠት እንደዚህ ኮምፕሊመንተሪ የሆኑ ነገሮች additional ነገሮች ከቴራፒ ጭማሪ መስጠት ልጆቹን ይረዳቸዋል እንጂ ሊጎዳቸው አይችልም። ስለዚህ early ቢሆን ጥሩ ነው ማለት ነው። Thank you. As far as school district, you can request it anytime. Assisted technology evaluation can be requested anytime. The school and you admit in the special education services ካለው ድረስ even the initial evaluation ላይ መጠየቅ ትችላላችሁ። different device አንድ አመት ስጡን እንየው ይናገር እንደሆነ የሚሉት ነገር አላቸው። ግን you can request it. And I go down ደግሞ ትንሽ እንዳው እንደተነጋገር ነው ዲቫይስ መኖሩ አይጎዳም። in my experience ምንድነው each school district የራሳቸው የሚመርጡት ነገር አላቸው። አንዳንዶቹ ሞር ወደ ሳይን ያደላሉ፣ አንዳንዶቹ ወደ ፔክስ፣ አንዳንዶቹ ደግሞ ወደ አሲስቲቭ ቴክኖሎጂ ወደ እንትኑ ልጆቹን ከፕሪስኩል የሚሰጧቸው አቃለው ፕሮሎኮች እና እናንተ ግን ያ ካልመሰላችሁ ኢቫሉዌት ይደረግልኝ ዝም ብላችሁ እናትስጡት የማለት ከቻቱም ኢንዲቪጁዋላይዝድ ነው ኤጁኬሽን ፕላናችን መሆን ያለበት። ስለዚህ ትምህርት ቤቱ የሚፈልገውን ሳይሆን ልጄ ይሄ ነው የሚያስፈልገው ማለት ይኖርብናል። ኢንሲስት ማድረግ አለብን። ኦኬ ሌላ ሀሳብ መጥቶልኝ ነበር ግን I lost it. ሌላ መጥቶ ነበር ጥያቄ እሱ ላይ ሊያ መጥቲው ላይ how can one assist and determine which device is appropriate for my child ምን አይነት ነገር ነው እና especially never exposed with before ምን አይነት ጥያቄ አለና እንዴት ነው የትኛው አሲስታንት ዲቫይስ ጥሩ መሆኑን በምን እናውቃለን የሚል ጥያቄ መጥቷል። ከትምህርት እንዳለችው አሰስመንት አሰስመንት ነው። ትምህርት ቤት ውስጥ በተለይ በአንድ ዲቫይስ አይደለም፣ አንድ 2-3 ዲቫይስ አምጥተው ነው ላምፕን usually ይሞክራሉ። ፕሮሎኮ ወይ ዳይናቦክስ 2-3 ዲቫይስ የማድረግ ግዴታ አለባቸው። ከዛ የተሻለውን even the software ፕሮሎኮ ነው የሚሻለው፣ አባዝ ሌላም ደግሞ አለ መሰለኝ ከቶቢ ሌላ ዲቫይሶች አሉ፣ ልዩ አፖች አሉ፣ የትኛው ነው የሚሻለው በማለት እንትን ማድረግ ይቻላል። እንዳልኳችሁ በፒክቸሮች መስተማሩ አንዳንዴ መጀመሩ ጥሩ ነው። ልጁ የሚያውቀውን ነገር ሲያይ ጥሩ ነው ፒክቸሮችን ማስገባት፣ የራሳቸውን የቤተሰብ ፒክቸር የሚወዱትን ነገር። እኛ ደግሞ ካልቸራሊ የምንበላው ምግብ ልየት ይላል እዛ ካለውና የምንበላውን የሚበሉትን ነገር ፒክቸር እያደረግን እዛ ውስጥ መክተት እንችላለን። Liu, hi Liaye, this is Liu. I just want to share my experience using AAC Device and show how my son has benefited from it. It could be at the end. Okay. Liuye ልኬልሻለሁኝ ሊንክ ለመግባት ከፈለግሽ ውስጥ ዌቢናር ስለሆነ ፓነሊስት ብቻ ነው መናገር የሚችሉት። I have sent her Liu leads the group in Canada.
So it's very እና እሷም ለመግባት ከቻልሽ ልዩዬ ልኬልሻለሁኝ ሊንኩን I think I went to school with her. እሱን ከወደ ኋላ እናድርገው ጥያቄውን ከጨረስን በኋላ አፕሶች አሉ ብለሽ ነበረ አንዳንድ አፕሶች ዳውንሎድ የሚደረጉና እሱን ትንሽ ብናወራ ስለሱ apps app download የሚደረጉ Hannah apps download yeah So I put some in here. We have one that's called Snap Scene because you have a couple of parents that are looking for under 3. So Snap Scene is just a picture and you can circle hotspots. And when you hit the hotspot, it will speak out loud. So let's imagine a therapy room, and then you have the swing, maybe the mat, and you circle and you can speak into it. And maybe it's like, I want to lay down when they hit the mat, they touch the mat, or I want to swing, I want to jump on the trampoline. That's Snap Scene. You're working with the scene before you communicate with buttons that say I want with real pictures. Maybe a picture of their real bedroom, and then you circle the bed and it means I'm tired. And then we have TD Snap, which is Toby Dynavox Snap, which it can grow from a grid of 1 to 80. You can add any pictures. You have a keyboard if you want to be able to grow from just simple pictures and I want and more. And you can get a 60-day free trial. You want to work with a clinician. It does have behavioral supports. If your kid or if your son or daughter does have ABA services, you have low tech integrated into your high tech. So you have a visual timer, you have a whiteboard. And if it works out for them and an iPad is fine, and you can just move forward for $49 and not go the whole route of getting an AAC device. But if you wanted something that was more durable, if your son or daughter tries to go to things like YouTube, anything outside of the speech platform, and then you may need a dedicated, and that's when you would show the success with your app, but then also talk about how you need something more durable. Now you're looking at hardware, not the software, but just the hardware. And there's different companies as well. So you want to make sure that it's light for them. Can they carry it? Do I need something more resistant, like water resistant? Like, is my kiddo going to throw it because of the behaviors? These are all the things we're looking at when you're looking at hardware. Okay, thank you. I think we answered. There's one in Amharic. That's going to be you guys. That's all Actually, you it's answer ተመልሶላታል አመሰግናለሁ ብላለች ዮናስ እንየው hello my daughter is 11 and verbal 11 ዓመት definitely መሞከር አለበት ዲቫይሱ we don't know what she can tell us ዲቫይሱን ተጠቅማ at least opportunity መሰጠት አለበት ሊያንዳለችው ትምህርት ቤቱም ጠይቆ assessment መደረግ አለበት መሞከር አለበት we have to find a way because I'm sure some frustrated ትሆናለች እናንተም frustrated ትሆናላችሁ communicate ማድረግ ካልቻለች እና it is በጣም important assessment ማድረግ okay አንድ ጥያቄ አለ ለሃና ነው ሃና የአማርኛ አፕስ አለ እንዴ it's all in English right you are There's mute one from Hannah and it's all in Amharic. okay Do you see it? okay Hannah Grima. okay And this is my mom, and she's surprised that I'm understanding you guys. She said, do you understand this is Amharic, Hannah? Do you? They're speaking Amharic. Hello. hello
I was in the car and I ran here to get the Wi-Fi, and I haven't even said hi to them yet. Thank you, Anna. Okay. ኦኬ በአማርኛ ያለ ያለችው ጥያቄ እኔ ልመልሰው ፈልጋለሁኝ በቅርብ ጊዜ ለአንድ ቤተሰብ ወደ ኢትዮጵያ አሲስቲቭ ቴክኖሎጂ ላኪልን ብለውኝ ነበረ so what I did was voice-ን መቀየር ትችላላችሁ ድምጹ የሚናገረውን ነገር መቀየር ትችላላችሁ it was kind of a little cumbersome ግን መቀየር ትችላላችሁ ይሄንን ፈልጋለሁ ይሄንን ለማለት ፒክቸሮቹን አድርጋችሁ ቃሉን መቀየር ትችላላችሁ ወይንም አይነቶቹን ትንሽ ጊዜ ይወስዳል ፕሮሎኮ በብዙ ቋንቋ ለውጠውታል በጀርመን በፈረንሳይ በስዊዲሽ all kinds of things አላቸው ግን በአማርኛ ያለውን ግን ለጀማሪ በራሳችሁ የሚናገሩትን በመቀየር ማድረግ ትችላላችሁ so እሱ hold up እንዳያረጋችሁ እንትን አንዳንዱ ደግሞ አፕ በጣም ርካሽ የሆነ አፕ አለ እነ ፕሮሎኮን ወደ $300 ነው መሰለኝ የሚያወጣው አንዳንድ ጊዜ ራሳችሁን ግዙ ምልበት ጊዜ አለ ወይንም ሜዲኬድ ጊዜ ከወሰደ ልጁ እንትን ከሆነ ራሳችንን ብንገዛ ኢንቨስት ምናረግ ወደ 500 ወር ቢሆን ወይንም አይፓድ ካላችሁ እዛ ላይ ዳውንሎድ የማረግ ጉዳይ ሊሆን ይችላል ቺፐር የሆኑ 20 ብር ምናምን የሚያረጉ ለጀማሪ የሚሆን አፖች አሉ እና እነሱንም ሪሶርስ ከፈለጋችሁ ስለዚህ ጉዳይ ልሰጣችሁ ይችላልሁ ብዙ እንትኖች አሉ is there financially demo problem lalacho is there a way to get some assistance for people who have financial problems or who are not able to afford it I hear sometimes it would be a family who has an immigration status problem and they might not have this Medicaid is there any way to help those families from the point of view of from Dynavox I know there's organizations that give grants and scholarships grant and scholarship የሚሰጡ ብዙ አሉ ለምሳሌ ዳላስ ውስጥ ናሽናል ኦቲዝም አሶሲዬሽን ይሰጣሉ ዲቫይስ ይገዛሉ የተገዛላቸውም አሉኛ መሃል ወደ ናሽኔሽን ዋይድም ልዩ ልዩ ግራንት የሚሰጡ ኦርጋናይዜሽኖች ይችላሉ ይሄ ሌላችን ካላችሁ ኢሚግሬሽን ሆነ አፎርድ ማታረጉት ከሆነ ትምህርት ቤቱን ቢካሏችሁ ወይም ትምህርት ቤቱ የሚፈልጉት ፔክስ ይጀምር ብለው ጊዜ የሚወስዱብን ከሆነ አንዳንዴ ደግሞ ሎቴክ ዲቫይስ ጎቶክ ና የሚላችሁ ሎቴክ ዲቫይስ ቀድም የተናገረችው የሚጠቀሙበት ጊዜ ያለና ካስፈለጋችሁ የሚረዱ ኦርጋናይዜሽኖች አሉ anyway Hannah do you have any resources from Dynavox So when we're going through funding we do so it all depends on this is here in California I know Texas has their programs Arizona has programs Washington has programs California does as well so if I have someone that needs assistance I would apply for a grant depending as well as their diagnosis you know depends because there's different programs that are available so I also wanted to make sure I understood the other question did she do voice banking message banking is that what she did like spoken because we don't have a Mariña oh የትኛው የኔ ልጅ የሚለው ነው አይቶት ሊያየ ጠየቀች መስሎኛል የኔ ልጅ በአማርኛ የጠየቀው ጥያቄ እኔ ዝም ብዬ ነው መለስኩት የኔ ልጅ ትምህርት ቤት ነው እንጂ ዶክተሩ ያደርግለት አላደረገም እንዴት በሜዲኬድ ማሳዘዝ ይችላልኝ how do I get it through a medical it's only the school is doing it I guess so how does she gonna get it from a Medicare you would work with the speech therapist so I would first tell the parent start with your doctor and with your especially if it's Medi-Cal start with your physician and ask for a speech therapist and then with that speech therapist you have a consult and they're going to start from the basics and with that consult they're going to say either A we need an assessment or maybe they'll refer you to like to a Easter Seals or a regional center where you can get some therapy and but bottom line you need a speech therapist in the beginning to work with to start the dialogue for AAC for a device like you're looking at software first and then from software you're looking at hardware and they may bring in
multiple vendors to see which, like Leah said, is LAMP going to work out for the individual, is Prolo-Quo, or is TD Snap. So you do have options when it comes to software, and then you look at hardware. But with Medi-Cal, you start definitely with your doctor asking for a referral to a speech therapist, and that's where everything starts with a speech therapist. I agree. Everything has to be a speech, but even for Medicaid or the STAP program, there's a program called STAP in Texas also that provides assistive technology. It has to be a referral by a speech pathologist. The speech pathologists, እኛ ጋር ማስተርስ ሌቭል ያላቸው እነሱ ናቸው ኢቫሉዌት አድርጎ ይሄ ልጅ ያስፈልገዋል ማለት ያለባቸው ሜዲኬድ ወይን ለመክፈል። አይ ቲንክ ዶክተሩ ኢቫሉዌት አላረገውም የሚል ጥያቄ ያለ በትምህርት ቤቱ ካልገዙ ካላሉ ኢቫሉዌት አድርገው ካልሰጧችሁ የዶክተር ኢንቮልቭመንት የሚያስፈልጋል at one point ዶክተር የሚፈርመው ነገር ስፒች ቴራፒስቶቹ ካደረጉ ወዲያ ወደሱ የሚሄድበት ጊዜ አለ። ስለዚህ ሁሉም ፕሮቫይደሮች ማወቅ አለባቸው ልጃችሁ ኮሚኒኬሽን ፕሮብሌም እንዳለው ስፒች ችግር እንዳለው ሶ it's easier ሁሉም እየተረዳዳችሁ ቢደረግ ነው የሚቀለው ብዬ ነው ማስበው። በሁሉም በኩል ዳያግኖሲስ መኖር ይኖርበታል። ትምህርት ቤቱ ግን ልዩ ነው ኤጁኬሽናል ስለሆነ ዶክተር አያስፈልጋቸውም ራሳቸው ኢቫሉዌት አድርገው የማድረግ ግዴታ አለባቸው። ሌላ ጥያቄ አለ ሊያየ አንበባችሁ ይሆናል ከላይ እንዴት ነው ልጆቻቸውን እህቶቻቸውን ሲቪሊኞቹን ማስተማር ምናረገው ሚለው እንዴት እናስተምራቸው እንችላለን ሚለው ቅድም ኮመልሰናል። ፔረንት ትሬኒንግ ይደረግ ይችላል። ወላጆች ትሬን የሚደረጉበት ቦታ ሁሉ ሲቪሊኞቹ መደረግ ይችላሉ። ሲቪሊኞቹ አክቹአሊ በጣም ሳቢ ናቸው። ኮምፒውተር ሳቢ ያላቸው ልጆች ከሆነ እነሱ ናቸው የሚያስተምሩን። እኔ አንዴ ላሳያቸው ስሞክር ልጆቼ ቀድመውኝ ይሄ እንደዚህ የሚያደርጉት። ስለዚህ ሲቪሊኞቹን ማስተማር የቀለለ ነው እኛን ከማስተማር እነሱ በቴክኖሎጂ ያደጉ ልጆች ስለሆኑ ሊሆን ይችላል። ዳይናቮክስ ያሰሩት እንትኖቹ ሪፕሬዘንታቲቮቹ ሆነ ኮንሳልታንቶቹ ሊያረጉት ይችላሉ። ትምህርት ቤት ወላጆቹ ትሬን ሲደረጋቸው ፔረንት ትሬኒንግ የሚባል ነገር አለ። እሱ ሪኩዌስት ማድረግ ትችላላችሁ። ቴክሳስ ሪኳየርድ ነው ኦቲዝም ላላቸው ልጆች ሪኩዌስት ካረጋችሁ ይሰጧቸዋል። በየስቴቱ ደግሞ ሳም ካይንድ ኦፍ እንትን አለ። ካሊፎርኒያ በተለይ ሪጂናል እንትን አለ፣ ሪጂናል ሴንተር አለ፣ ልዩ ነገሮች አሉ። በየስቴቱ ልዩ ፕሮቫይደሮች አሉ ይሄንን ሊሰጧችሁ የሚችለው። ስፒች ቴራፒስት የሚያረጉላችሁም ልጁ ስፒች ሲያገኝ ወንድሞቹን እህቶቹን ይዛችሁ ሄዳችሁ ሊያሳዩአቸው ይችላሉ። ስለዚህ ብዙ ሪሶርስ አለ። ልጆቻችንን ሆነ ቤተሰብ ሁሉ መማር አለበት። ግራማደርም ካሉ ቤት ውስጥ መማር የሚፈልጉ እሳቸውም እንዲጠቀሙበት ማድረጉ ማንም ሊማር ይችላል። ያ ልጅ አብሮት ሳንዴ ስኩል ቲቸሮች ካሉ እነሱ መማር ከፈለጉ ያ ልጅ የሚሄድበት ቦታ ሁሉ ያለ ሰው ትሬን መደረግ ቢደረግ ጥሩ ነው ብዬ ነው ማስበው። ትሬን የተደረገውም ሰው ደግሞ more ቤት ያመጡ ፕራክቲስ አድርጎ more and more people can practice እንትን አድርጎ እንዳልነው ቋንቋቸውን የልጆችና ሁላችንም ብናውቀው ቋንቋቸውን ጥሩ ነው። If you think of it, it's kind of like sign language. When we're doing sign with kiddos, you can't expect them just to say more by themselves. You have to do it with them. And then say, you're doing it with them. And so the same thing with the device. So I get the device and I say, like, I'll actually point it and say, like, your turn. So like you're having everybody, you'll have mom, dad, sister, brother, everybody get involved. Yeah. Did we read this question about how to encourage from sign to speak? ሁለተኛው ነገር ደግሞ very vocal child from her 8 months but nothing verbally still after 4 years. She has some vocalization but no verbalization. From sign language እንዴት ነው encouragement እናረጋቸው to speak? Hermela, can you say a little bit about
you know, this is rough. I mean, I have a child who's minimally verbal, that some kids are not going to be able to speak. And that's the reality with autism or even with Down syndrome. And now just say how to encourage them to verbalize. And then, but we have to accept that some of our kids are not going to be verbal. Even if they are able to make sound and vocalize. My son can vocalize very well, but he's not, his verbalization is, he has dyspraxia. He has a problem with motor planning and planning from his head and then coming the words to come out. So we've done a lot of interventions we've done, but he still struggles. It's easier for him to use the device than verbalize. So say a little bit about that. And if I'm wrong, correct me. No, you're but I'm right. Definitely ከመጀመሪያ we want to try አሁን ሞርም ሲሆን በመናረጋቸው ሳይኖች ጋር አብረን verbal output እንሰጣቸዋለን ለልጆች ለሁሉም even more ባይሉ እንኳን ድምጹን እንኳን ቢሉት we try ከዛ ጀምረን ነው ከቻሉ consonant vowel combine ያደርጉ ወደ word እንዲሄድ ካልቻሉም ግን የሚችሉትን ያህል ጥረው የሆነ ደረጃ ግን ሲደርሱ definitely supplement አድርገን or opportunityውን ሰጥተን ዲቫይሱን እንዲሞክሩት ማድረግ አለብን at least ካላወራችሁ verbal ካልሆነ ሌላ communication የለም ማለት አይደለም አሁን ሰው ሲተኛ አሁን አንድ ህፃን ልጅ ቢተኛ ሌላ ሰው ቢገባ ዛጋ ነው ምናምን ብለን የምናደርገው ሁሉ communication ነው ለነኝም ልጆች ካላወሩ በሌላ ጊዜ ሞክረው of course intervention ያስፈልጋል ግን የሆነ እድሜ ጊዜ ድረስ ሞክረን ካልሆነ ሊያ እንዳለችው ሞተር ፕላኒንጉ ከአውትፑት ላይ ኮኔክሽኑ ላይ ችግር ይኖራል ማለት ነው or challenge challenge ሊኖር ይችላል እና እንደምንፈልጋቸው ልጆች verbal ላይ ሆኑ ይችላሉ ግን ይሄንን opportunity በመፍጠር በፒክቸር ማድረገው communicate ካደረጉ that's one form of communication እና እንደምንም ብለው የተቻለውን መንገድ ተጠቅመው communicate ቢያደርጉ ጥሩ ነው of course መጀመሪያ ላይ ሳይንንም ስናረግ verbal output even አሁን እኮ ዲቫይሱን ስንጠቀምም አብረን verbal output አለ ምንለው I want ካሉ እሱንም አብረን እንለዋለን verbally ግን አንዳንድ ልጆች ደግሞ like ካልቻሉ ያንን ግን to put it together ይችላሉ ማለት ነው የታወቀው ሳይንቲስት ስቲቨን ሃኪንስ verbally አይናገርም ግን ዲቫይስ ተጠቅሞ መጽሐፍም ጽፏል እኮ ግን ይሄ ዲቫይስ opportunity ባይኖር challenge ነው higher challenge ነው ማለት ነው at least ዲቫይስ መጠቀም opportunity ይሰጣል ለአንዳንድ ልጆች ማለት ነው ያው ቤተሰብም ብዙ ስራ አለው it's a lot of work ግን frustration ስለሚቀንስ opportunity ስለሚሰጥ ልጆቹ ምን እንደሚያስቡ ምን even direction follow ለማድረግ ያን ፎቶ ልክ እነሱ እንደሚያደርጉት አድርገን communicate ስናደርግ it's much better than verbal and ብቻ expect ከማድረግ because sometimes apraxia dyspraxia he common ሳይሆን ያለ ነው with children with autism እና የሆነ ሰዓት ላይ በተለይ non verbal ከሆኑ voice ማውጣት ሌላ ነው ግን being able to communicate ደግሞ ትንሽ it's a higher እና እሱን ካልቻሉ በፒክቸሩን communicate ካደረጉ አንድ ነገር ነው ስለዚህ consider አድርጎ ይሄንን ዲቫይስ opportunityውን ሰጥቶ መሞከር በጣም አስፈላጊ ነው ማለት ነው Okay, there's one question. Okay, let me find it. Contact information አችሁን አንድ ሰው እየጠየቀን ነው is it okay to give your contact information let me know I'll put my okay your contact information I think for the question የጠየቅሽው የአራት ዓመት አልተናገረችም ያልሽው discourage ልናደርግሽ አይደለም keep trying keep trying because አንዳንድ ልጆች በ9 ዓመት የተናገረ ልጅ አውቃለሁ በ11 ዓመቱ የተናገረ ልጅ አውቃለሁ ግን in the back of my mind አንዳንዴ ማሰብ ያለብን ላይናገር ይችላል ስለዚህ ላትናገር ትችላለች ብላችሁ ማዘጋጁ ግን push for language sign language የምትጠቀም ሆነ እንዳለችው ሄርሜላ
let her start to say the beginning sound at least. ሁሌ አንድ ነገር ስጠይቅ beginning sound ለማድረግ encourage ማድረግ በጣም ጥሩ ነው። prompt therapy በዚህ ላይ ቪዲዮ አለን እኛ እንትን ላይ ብትገቢ ፌስቡክም ላይ ለጥፌዋለሁ። በprompt therapy ላይ አንዲት speech pathologist መጣ ያስተማረችው ነገር አለ። እሱንም መሞከር ነው። ልዩ ነገሮችን ሞክሪ ግን just to let you know ሁሉ ልጅ ኦቲዝም ያለው ይናገራል አይደለም። unfortunately አንዳንድ ልጆቻችን መናገር ላይችሉ ይችላሉ ግን ብዙ ነገር ሊሰሩ ይችላሉ። በዲቫይሱ ብዙ ነገር ኮሙኒኬት ሊያደርጉ ይችላሉ። ስለዚህ አትሊስት አለን ባክአፕ ፕላን አለን። ስለዚህ ወደ ኋላ እንትን አትበሉ። I think the question አንዴ ተጠየቀው instead of communicating my son is reading it like a book, the assistive technology device. Yeah. He's a smart one. So how do we do that? One of you can answer that. I've never had that happen to me. So the sentences, can I read, where's the question? Can I read the question again? They're reading the... Okay, we're starting using the device. Recently, my son reading the device as a book instead of using as communication. How are we able to teach him? Hannah, do you have... so ቅድም እንዳልኩት ሪዋርድ ራሱ የሚጠቅም ነው። so ልጁ ይሄንን እንደ if they're reading it as a book communicate እያደረጉበት አይደለም ማለት ከሆነ ወደ ኋላ ሄዶ restrict ማድረግም ይቻላል። I think device-ን and how much access they have እና እሱን restrict አድርጎ የሚፈልጉትን ነገር ገና የሚፈልገውን ነገር basic things ከመጠየቅ ቢጀመር እያገኘ ሲመጣ እንደ communication cause and effect-ን ሲያየው ማለት ነው። ይሄንን ስጠይቅ ይሄኛውን አገኘሁኝ፣ የምፈልገውን ነገር ስጠይቅ የምፈልገውን አገኘሁኝ ብሎ realize እንዲያደርግ ከቴራፒስቶቹ ጋር ወደ ኋላ ሄዶ ከመጀመሪያ ከአንድ ፒክቸር ወይ ከሁለት ፒክቸር መጀመር ማለት ነው። it depends on the age ግን I would take away ብዙ እንትን ያለውን minimize አድርጎ ኦፕሽኖቹን functionally ለcommunication እንዲጠቀሙ ማድረግ I would think. If you have anything in addition, Hannah. Or you can, like what she just said, cause and effect. You can play. So let's say if you have Mr. Potato Head, then you have the pictures of like the nose, the head, the body, and you have, if they really want the ear or they want the head, you want the ear, tell me you gotta tell me that you want the ears. And then when you can almost hand it to them, but once they hit it, like, oh my God, you asked for the ears, then you give them the ear so they can know that I hit this, I get this. And so, even like bubbles, you want more, you want the wand. So something that's really rewarding. If they don't like that, if they don't like, the other day we played with the kiddo loved there's this game where you have like lemons and watermelon and you have to ask for the knife to cut it and there's Velcro in between and then it opens up, and he was just so happy because he wanted to cut up all of the fruit. So but he had to ask for the knife. Sounds terrible, but he had to ask for the knife. He had to ask for the cutting board. And, if he wanted the other part of the grapes to put it together to cut it, where is it? Oh, right. You want the grapes? Tell me you want the grapes. And when you gave it to him, he was like so excited to cut the grapes. So you can have it through game and through play or music, or if you're painting, well, I did it with nail polish too. Like, oh my God, you have 10 fingers. Do you want me to do the other finger? Tell me what color do you want? Yeah, highly preferred የምንላቸው items ማለት ነው። የልጆቹ highly interested በሆኑት ነገር እንደ reward ተጠቅመን practice እንዲያደርጉ ማድረግ እንችላለን፣ መሞከር እንችላለን። at least it's a lot of work, again it's worth it. Or even if you're pushing them in a car to go, if you're pushing them like in a wagon and like you stop, if you want to go again, hit go, where's go? And then they get so excited, hit go, oh my goodness, and you push them. And then when you stop, you want more. So you can either use like more or go, like whatever they know, and then use that as a reward. Yeah. That I think would work for most kids because they really are wanting to play and teaching them in a play type of environment.
So the last question we're going to take is, my son is soon to be 4. He has some words, but he uses prompted, but still don't express what he wants and needs verbally most of the time. He prefers nonverbal communication to ask something. Could it be too early to introduce device at this age? No, not at all. Arat እንዳውም is a very good age, especially if the child has some word, ቅድም augmentative and alternative communication device ስንል we want augment እንዲያደርግ ያለውን speech augment አድርጎ ረድቶት expand አድርጎ ልጁ more device-ን እንዲጠቀም it's not too early. It's a perfect time to start communication device. I agree. You have nothing to lose by giving him the device. Actually, language instead of non-verbal communication, በዚህ ቢጠቀም ጥሩ ነው። ምክንያቱም አንዳንዴ ቅድም እንደተናገርነው ፍራስትሬሽን ነው የሚያመጣው። ዝም ብሎ ሁሉ ጊዜ ናን ቨርባል የሆነ ነገር ወይንም ያ ነገር ከሌለ አንድ ነገር ቢፈልግ ባያየው ወይንም ምን ብሎ እንደሚነግርሽ ካላሳየ ባይነን ያለ ለምሳሌ ጁስ ቢፈልግ ያ ጁስ ባይኖር ፒክቸሩ ፍራስትሬትድ ነው የሚሆነው። ሳያየው ግን በፒክቸሩ ሲያየው ይሄን እንፈልጋለሁ ሊልሽ ይችላል። ስለዚህ it opens up a lot of doors for our kids, opens up opportunities ለልጆቻችን እና ወደ ኋላ አትበሉ ነው የኔ ኤክስፒሪየንስም የኔም እንትን non-verbal ሲባል non-verbal communication በጣም ሊሚትድ ነው። ከፖይንቲንግ grabbing pushing ብዙ እንትን የለውም። AAC device ግን it has folders and folders of like ma'at ነገር that they can go into and they can explore. Of course ለዛ ነው assessment ለነሱ በቂ የሆነ ለነሱ level የሆነ ተደርጎ then they can explore, they can practice. At least opportunityውን ሰጥተናቸው ይሄ ይሰራል ይሄኛውን እንቀይረው ይሄ አይሰራም ለማለት ለመሞከር ራሱ መጀመሪያ opportunity መስጠት አለብን ለልጆቹ። And sometimes what that does is sometimes you hear them repeat the words. Sometimes, and that's encouraging. When they green, you'll hear them repeat, they'll try, or they'll like navigate by themselves and find what they like and then try to repeat. And that's what our speech therapists are also looking for, or even parents and families, or myself. Okay, thank you so much. Liu, can you hear me? Oh, yeah. Okay. Liu, እንግዲህ ትንሽ ተናገሪና ስላንቺ share your experience with us. I'm glad to just figure this out. Thank you so much. Yeah. እሺ thank you. እኔ እንኳን ልጄ ተጠቅሜበታለሁኝ የAAC device-ን እና በጣም ጠቃሚ ሆኖ ነው ያገኘሁት። ልጄ 13 ዓመት ሊሆነው ነው አሁን። non verbal ነው ግን ቮካላይዝ ያደርጋል የተወሰነ ይሞክራል ኢኒሻሎችን ምናምን ይጠራል ግን ምንም እንትን አላለም ሄዚቴት አላደረግንም በፒክቸርም በምንም እንትን ስንልና ትልቁ የተማርኩት ነገር ምንድነው እኛ አመለካከታችንን ከቀየርን ትልቅ ቱል መሆን ይችላል ለልጆቻችን ውስጣቸውን ኤክስፕሬስ ማድረግ እንዲችሉ በጣም ትልቅ እንትን ቱል ነው ብዬ ነው የማስበው። በጣም እንዲለማመደው ደግሞ የረዳን ነገር ቅድም እናንተም ስትናገሩ እንደነበረው ሁሉም ነገር ላይ ነው የምንጠቀምበት። እኛም ስናዋራው እሱም የሚፈልገውን ሲጠይቅ አይፓድህን አምጣ ነው የምንለው እንዲለምደው ኦፍ ኮርስ እኛም ማስታወስ ነበረብን። ትንሽ ማስታወስ ይከብዳል ለምን ተፈጥሯዊ ስላልሆነ በአይፓድ ኮሚኒኬት ማድረግ የተፈጥሮ እንትን አይደለም ከተፈጥሮ ወጣ ስለሚል ትንሽ ያስቸግራል። እኛም እስክንለማመደው ተቸግረን ነበር ግን ማስታወሻ ሁሌ የምናይበት ቦታ ላይ ስናስቀምጠው እንትን ይላል እና ለምሳሌ ምግብ ከፈለገ በደንብ እንዲጠይቅ እንትን በደንብ ስቴፖችን ጠብቆ I want to eat ብሎ በደንብ እንዲጠይቅ ብዙ ጊዜ አለማምደናል። ከዛ በተረፈ ግን በጣም ማስተር እንዲያደርገው የረዳን ምንድነው ኤኒ አክቲቪቲ ስናሰራው ልክ አሁን ምሳሌ እንደሚሰጥ እንደነበረው ፐዝል በሉ መጽሐፍ በሉ ሁሉ ነገር ላይ አይፓዱ ከጎናችን ነው። ስለዚህ በእንትኑን በናቪጌት እንዴት እንደሚደረግ በደንብ አወቀ። በቃ እንዴት አድርጎ የትነክቶ ምንን ከፍቶ ምን እንደሚያገኝ አወቀና እሱ በጣም ረድቶታል። እና ትልቁ ግን ቴስቲሞኒ ብዬ የማስበው ምንድነው ያለፈው ሳምንት ከትምህርት ቤት ነው ዲቫይስ የተሰጠን የራሳችን ገና አልተሰጠንም በገቨርንመንት ግን
አይፓዱ ተበላሽቶ ነበርና ትምህርት ቤት ቆየ ማለት ነው እስኪሰራ በጣም ነው ፍራስትሬት ያደረገው በቃ ድምጹ የእውነት ድምጹ ተወሰደበት ማለት ነውና ሲመለስ በጣም ትልቅ ነው እንትን ያየነው ለውጥና ትላንትና ደግሞ ኩኪንግ አክቲቪቲ ነበራቸው ትምህርት ቤትና ኩኪንግ በጣም ነው የሚወደው ከኔ ጋር ኩክ ያደረገና አስተማሪው ራሱ በጣም ተደንቃ ልክ ሊያየን አንቺ እንዳሉሽ እኔም ዴዲኬትድ ናችሁ ማለት ነው ምክንያቱም ናቪጌት ሲያደርግ በደንብ በቃ እያዩት ነበርና የእውነት ላይፋቸውን ይቀይራል በጣም ፍራስትሬሽኑ ቀንሷል ከልቡ ነው በቃ እንትን የሚለው የሚጠቀምበትና ብዙ ለውጥ አይተንበታልና እንደው ሄዚቴት እንዳታረጉ ለማለት የራሴን ትንሽን ለማድረግ ነው ቴንክ ዩ ላይዬ ሄርምሽ ደግሞ ሃይ ልዩ ነኝ እሺ ልታወቃል ሃይ ልዩ አብረን የተማርነው ከኤሌመንት ጀምረን actually oh wow what a small world I know yeah ሰላም ሳልል እንዳላፍ ብዬሽ ጊዜ አልወስድም ይቅርታ ግን እሺ thank you that's okay I'm glad you guys met here but ልዩ ትንሽ ስለሷ ልናገርና ካናዳ ያለው ሆፕ የሚባለው organization she's one of the leaders ካናዳ ያላችሁ አደራችሁን በጣም አክቲቭ የሆነ ግሩፕ ነው በየሳምንቱ ነው መሰለኝ ፕሮግራም አላቸው and በጣም ጥሩ ትምህርቶችን ነው የሚያስተምሩትና ካናዳ ሰው ሳቅ ወደዛ እመራቸዋለሁ ሁሉ ጊዜ ከዚህ ካናዳ ሲስተም ብዙ አላወቁትም እኔ ግን እነሱ they are just doing amazing job ቤተሰቡን በመበልዩ በባዮሜዲካልም በሁሉም ነገር ጥሩ ትምህርት እየሰጡ ነው እግዚአብሔር ይስጣችሁ መቼም በጣም ዴዲኬሽናችሁን አድማየር አደርጋለሁ እንግዲህ የዛሬው ፕሮግራማችን በዚህ ላይ እንጨርሰዋለን ሃና ታደሰ በጣም thank you so much my dear አመሰግንሻለሁ your Amharic is getting better probably after this program right your mom is impressed huh Hermela ደግሞ I appreciate you so much ሁሉ ጊዜ ስለምትመጪ ፈቃደኛ ስለሆንሽ እና የጠየቀችው እናት ኢሜል ቴክስት አርጊልኝ ፈቃደኛ ናቸው I'll give you their information their contact information whoever needs it I know when our panelists are willing we'll provide you the information thank you very much in recording undemo record አድርገን ወይ YouTube አድርገን ወደ Facebook ላይ ለቀው ላመለጣቸው ሁሉ ንገሯቸው it takes me a few weeks to get it going but I will send it again thank you everybody የገባችሁት ደግሞ ፕሮግራማችን ለመጥሩ ጥሩ ጥያቄዎችን የጠየቃችሁት እናመሰግናችኋለን በተመሳሳይ ፕሮግራም እስከምንገናኝ ድረስ እንግዲህ ደህና ዋሉ ዘመዶቼ thank you everybody